ሰላም ሰላም ውድ የዩቲዩብ ቤተሰቦቼ እንግዲህ ዛሬ በተለየ ርዕስ ተገናኝተናል። ዛሬ የምንማማርበት ርዕስ how to import surveying data or raw data from Excel to AutoCAD and how to draw contour maps በሚለው ርዕስ እንማማራለን። እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ስራችን እንገባለን ማለት ነው። ምንድነው የዚህ ሶፍትዌር ጥቅሙ? SWDTM የምትባለው ሶፍትዌር ሾርት እና ፕሪሳይዝ በሆነ መንገድ ነው ሰርቬይ ዳታችንን ወደ ኮንቱር ማፕ የምትቀይርልን። እስከዛሬ በአውቶካድ በጣም ብዙ ስቴፕ ነበረው። እሱን በአጭር መንገድ ነው የምታቀርብልን። ቀጥታ ወደ ሶፍትዌራችን እንገባለን ማለት ነው። እዚች ጋር እንደምታዩት አስቀምጬላችኋለሁ how to import surveying data or raw data from Excel to AutoCAD ነው የምትለው። እዚች ጋር መጀመሪያ first open AutoCAD and SWDTM ሶፍትዌር ነው የምናደርገው። ከዛ ምንድነው ሰርቬይ ዳታችንን በኤክስኤል ሴቭ አድርጋችሁ ታስቀምጣላችሁ። ከዛ በመቀጠል ወደ ሶፍትዌራችን እንገባለን። ልትከታተሉ ይጋብዛሉ። ቀጥታ ወደ ሶፍትዌር ስገባ እኔ እዚች ጋር እንደምታዩት ተከፍቶልኛል አውቶካድ ሶፍትዌሬ። በመቀጠል ዲቲኤም ሶፍትዌሬን ከፍታለሁ። እዚች ጋር እንደምታዩት SWDTM ፍሪ ትላለች፣ እሷ ናት። እዚች ጋር ሜኑ ባር ላይ ፖይንትስ፣ ድሮው፣ ትሪያንግልስ፣ ኮንቱር፣ አላይመንት፣ ኤክስ ሴክሽን ትላለች። ቀጥታ ወደ ስራችን እንገባለን ማለት ነው። ከዚህ ምንድነው የምታደርጉት? ሰርቬይ ዳታችሁን ኤክሴል ላይ ሴቭ ያደረጋችሁትን ኮፒ አድርጋችሁ ታመጣላችሁ። ሴል ሳይዛችሁ እዚች ጋር መጠንቀቅ ያለባችሁ በቴክስታችሁ ልክ ቢሆን አሪፍ ነው። ስለዚህ ኮፒ አድርጌ ወደ ሶፍትዌር እመለሳለሁ ማለት ነው። እዚች ጋር እንደምታዩት ፖይንት የምትላለች፣ እሷ ላይ ፖይንት ላይ ክሊክ ታደርጋላችሁ። ከዛ ኢምፖርት ፖይንትስ ፍሮም ኤክሴል ትላለች፣ እሷ ላይ ክሊክ ታደርጋላችሁ። እዚች ጋር ፖይንት ሌብል ስኬሏን ባይ ዲፎልት አልፋታለሁ 0.5 ናት። ስለዚህ ኢምፖርት ብዬ እመጣለሁ ማለት ነው። ትንሽ ትጠብቁትና እዚች ጋር አውቶካድ ባክግራውንዱ ላይ ራይት ክሊክ ታደርጋላችሁ። ዙም አሁንም ራይት ክሊክ ዙም ኤክስተንት ትሉታላችሁ። እንደምታዩት የኔ ቶፖ ይሄን ይመስላል ማለት ነው። ሰርቬይንግ ዳታ ወደ አውቶካድ ሲገለበጥ። ከዚህ በመቀጠል ምንድነው የማደርገው? እዚች ጋር SWDTM ሶፍትዌር ትገቡና ድሮው ትላለች። ድሮው አድ ባውንደሪ ትሉታላችሁ። እዚች ጋር አድ ባውንደሪ ታደርጉና እዚች ጋር መጠንቀቅ ያለባችሁ እኔ ለእናንተ ለማሳየት ያህል ያው ፈጠን ማለት ስላለብኝ ራፍሊ ነው ማሳያችሁ። እዚች ጋር ድሮው ሳደርግ እናንተ ሸፑን ተከትላችሁ ተጠንቅቃችሁ ድሮው ብታደርጉ አሪፍ ነው። ስለዚህ እዚች ጋር እኔ እጀምራለሁ። ለምሳሌ እዚች ጋር ፈጠን እያልኩ ነው የማሳያችሁ። እዚች ጋር ሶሪ ከዛ ሲጨርሱ እዚች ጋር ደብል ክሊክ ታደርጉትና ትወጣላችሁ ማለት ነው። ከዚህ በመቀጠል ቀጣዩ ስራችን ምንድነው? እዚች ጋር SWDTM ትገቡና እዚች ጋር ፖይንት የምትለው ላይ ክሊክ ታደርጋላችሁ። ከዛ ፕሮሰስ ፖይንትስ የምትላለች እሷ ላይ ክሊክ ታደርጓታላችሁ ማለት ነው። ስለዚህ ትንሽ ትጠብቁትና ይሄ ይመጣላችኋል። ከዛ ኦኬ ብላችሁ ትወጣላችሁ። አሁንም ፕሮሰሲንግ ሰክሰስፉል ይጎኛል። ስለዚህ ኦኬ እለዋለሁ ማለት ነው። ከዚህ በመቀጠል ምንድነው ቀጣዩ ስራችን? እዚች ጋር ትሪያንግል ትገባላችሁ። ትሪያንግል ላይ ክሊክ ታደርጋላችሁ። ከዛ ትሪያንጉሌት ኮምፕሌትድ ሰክሰስፉል ይለኛል። ኦኬ። ከዚህ በመቀጠል ቀጣዩ ስራችን ምንድነው? ኮንቱር ላይ ነው። ኮንቱር እንዴት እንሰራለን የሚለውን እዚች ጋር ኮንቱር አለች። ኮንቱር ላይ ክሊክ ታደርጋላችሁ። ድሮው ራውንድ ኮንቱር ይላል። ስለዚህ ድሮው ትሉታላችሁ። ሶሪ እዚች ጋር ኮንቱር ክሊክ ታደርጋላችሁ። ድሮው ኮንቱር ትሉታላችሁ። ይሄ ይመጣላችኋል። ስለዚህ ኮንቱር ኢንተርቫሉ ለምሳሌ እኔ በ1 ሜትር ብየዋለሁኝ። በጣም ተራራማ አካባቢ የሆነ ቦታ ከገጠማችሁ በጣም ይጠጋጋል። ስለዚህ እናንተ ይሄን መቀየር ትችላላችሁ። እኔ ባይ ዲፎልት አልፌዋለሁኝ።
ሜጀር ኮንቱር እና ማይነር ሚኒመም ዲስታንሱም እንደዚሁ መቀየር ትችላላችሁ። እዚች ጋር ራውንዲንግ ፋክተሯን አንድ ትላለች። ይችን 5 አድርጓት። ይችን 5 ታደርጓትና እዚች ጋር ድሮው ትሉታላችሁ። እንደምታዩት ኮንቱር ማፔን ስሎልኛል ማለት ነው። ከዚህ በመቀጠል ምንድነው የምሰራው? እዚች ጋር ኮንቱር ጨርሻለሁኝ። ራይት ክሊክ ኦን አውቶካድ ባክግራውንድ ኤንድ ክሊክ ኦን ፋይንድ ዋት ካናል ፕሮፋይል። ይሄ ምንድነው? ካናል ፕሮፋይላችሁን ብቻ ከቶፓችሁ ነጥሎ እንዲያወጣላችሁ ነው ቀጣዩ ስራችን። ስለዚህ ወደ ሶፍትዌራችን እንመለሳለን። ከዚህ ከተመለሳችሁ በኋላ ምንድነው የምታደርጉት? እዚች ጋር ራይት ክሊክ ነው የምታደርጉት ባክግራውንድ ዴስክቶፕ ባክግራውንድ ላይ። ስለዚህ እዚች ጋር ክሊክ ታደርጉና ፋይንድ የምትላለች እዚች ጋር እንደምታዩት ፋይንድ ትሉታላችሁ። ይሄ ይመጣላችኋል። ፋይንድ ዋት ነው የሚለው። እናንተ ሮድ ላይ የምትሰሩ ሰዎች ካላችሁ ሮድ ፕሮፋይል ካላችሁ ሮድ ፕሮፋይል ነው። እኔ ለምሳሌ ካናል ፕሮፋይል ላይ ነው እየሰራ ያለሁት። ስለዚህ ካናል ፕሮፋይል እለዋለሁኝ። ካናል ፕሮፋይል ትሉታላችሁ። እዚች ጋር መጠንቀቅ ያለባችሁ ስትጽፉ ኤክሴል ሺታችሁ ላይ ስፔስ ከሌለው እዚህ ጋርም ስፔስ ማድረግ የለባችሁ። ስለዚህ ኤክሴል ሺት ላይ የጻፋችሁትን ተመሳሳይ ነው እዚች ጋር የምታመጡት። ካናል ፕሮፋይል የኔ ለምሳሌ ስፔስ የለውም። ስለዚህ እንዳለ ቀበለዋለሁ። እዚች ጋር ሊስት ሬዛልትስ የምትላለች ሊስት ሬዛልት ላይ ቲክ ታደርጋላችሁ፣ መርሳት የለባችሁም። ከዛ በመቀጠል ምንድነው ፋይንድ ነው የምትሉት። እዚች ጋር ፋይንድ ትሉታላችሁ። እንደምታዩት እየሰራልኝ ነው። አሁን ወደ 68 ማች ፋውንድ ብሎኛል። ዘ ሲስተም ሃዝ ፊኒሽድ ብሎኛል። ኦኬ እለዋለሁኝ። እዚች ጋር በስተቀኝ በኩል እንደምታዩት ክሬት ሰሌክሽን ሴት የምትላለች እሷ ላይ ክሊክ ታደርጋላችሁ። እንደምታዩት አሁን ሰሌክት አድርጎልኛል ካናል ፕሮፋይል። ስለዚህ ከዚህ በመቀጠል ምንድነው የምሰራው? እዚች ጋር ራይት ክሊክ አደርጋለሁ። አውቶካድ ባክግራውንዱ ላይ ራይት ክሊክ አይዞሌት ሰሌክትድ ኦብጀክትስ አልኩ። ስለዚህ እኔ ምንድነው ከሌሎቹ ነጥሎ እንዲያወጣልኝ ነው ካናል ፕሮፋይልን የፈለኩት። ስለዚህ ይኸው አምጥቶልኛል ካናል ፕሮፋይልን። ከዚህ በመቀጠል ምንድነው ስራዬ? ቀጣዩ ስራዬ አላይመንት ነው። አላይመንት ትገቡና እዚች ጋር አላይመንት ድሮ አላይመንት የምትላለች ድሮ አላይመንት ትሉታላችሁ። እዚች ጋር ተጠንቅቃችሁ ፖይንታችሁን ተከትላችሁ ድሮ ታደርጋላችሁ ማለት ነው። ስለዚህ የኔ ይሰጣችኋል ሲጀመር ሬክታንግል ምልክት ይሰጣችኋል። እዚች ጋር እንደምታዩት ፖይንታችሁን ጠብቃችሁ ነው እንትን ማለት ያለባችሁ። በጣም ተጠንቅቃችሁ ነው። እዚች ጋር ፖይንቱ ትታያለች ሲጀመር እሷን እየፈለጋችሁ ነው። እዚች ጋር ሲጨርሱ ደብል ክሊክ ታደርጉትና ኤስሲ ስትጫኑት ጨርሰናል ማለት ነው። ከዚህ በመቀጠል ምንድነው እዚች ጋር እንደምታዩት የወጡ ለየብቻ አሉ። እሷን እንታደርጋላችሁ አላይመንት ገብታችሁ ድሮ ትሉትና ድሮ አላይመንት ትሉትና ከዋናው ጋር ኮኔክት አታደርጉትም። ዝም ብላችሁ እዚች ጋር ለምሳሌ እዚች ይችን ታሰምሩና ድሮ ታደርጋላችሁ። ከዛ በኋላ ከዋናው ጋር አታገናኙትም፣ ለብቻ ትተውታላችሁ ማለት ነው። ለምሳሌ እዚች ጋር እኔ እዚች ጋር ቀረብ አድርጌ እዚች ጋር ዝም ብዬ ተወዋለሁ ማለት ነው። ከዛ ጨረስኩኝ ማለት ነው። ልክ በተመሳሳይ
እዚች ጋር ትገቡና አላይመንት ድሮ አላይመንት ትሉና እዚች ጋር ስላለችኝ ይችን እንደዚች ታሰምሩና እዚች ጋር ዝም ብላችሁ ወይም እዚች ጋር ዝም ብላችሁ ትተውታላችሁ ማለት ነው። እዚች ጋር ዝም ብላችሁ ትተውታላችሁ። ስለዚህ አሁን ጨርሰናል ማለት ነው። ከዚህ በመቀጠል ምንድነው የምናደርገው? ቀጣዩ ስራችን አላይመንታችንን ከጨረስን በኋላ እዚች ጋር ራይት ክሊክ ኦን አውቶካድ ባክግራውንድ ኤንድ ክሊክ ኦን አይዞሌት ነው የምናደርገው። ስለዚህ ክሊክ ኦን ኢንድ ኦብጀክት አይዞሌሽን አሁን ሰሌክት ያደረግነውን ወይም አላይን ያደረግነውን አላይመንት ወይም አላይመንቱን ካናል ፕሮፋይሉን እሱን ምንድነው አይዞሌት የተደረገውን መመለስ ነው። ስለዚህ እዚች ጋር ክሊክ ታደርጉና ራይት ክሊክ ታደርጋላችሁ። እዚች ጋር አይዞሌት ኦብጀክት ትሉታላችሁ። አይዞሌት ኦብጀክት በሚለው ትክክል ኢንድ ኦብጀክት አይዞሌሽን የምትላለች እሷ ላይ ክሊክ ታደርጋላችሁ። እንደምታዩት ወደ ቀድሞ ተመልሶልኛል። ከዚህ በመቀጠል ምንድነው ስራዬ? ጎቱ SWDTM ክሊክ ኦን አላይመንት ክሊክ ኦን ድሮው ዘ አላይመንት ኦፍ ካናል ይላል ኦር ፕሮፋይል ባይ ኮንስትራክቲንግ ፖይንትስ አፕ ቱ ዘ ኤንድ ነው የሚለው። ስለዚህ አላይመንት ገባና ድሮ ዘ አላይመንት ኦፍ ካናል እለዋለሁ ነው። ስለዚህ ሶፍትዌር ላይ ገባለሁ። SWDTM እዚች ጋር አላይመንት ትገቡና ድሮ አላይመንት ትሉታላችሁ ማለት ነው። እዚች ጋር ሶሪ ስለዚህ ምንድነው የምናደርገው? ከዚህ በመቀጠል እዚች ጋር ፖይንት ነው የምትገቡት። ፖይንት ላይ ክሊክ ታደርጋላችሁ። ፖይንት ላይ ክሊክ ታደርጉና ፕሮሰስ ፖይንት ነው የምትሉት። ፕሮሰስ ፖይንት ትሉታላችሁ። ከዚህ በመቀጠል ምንድነው እዚች ጋር ምክንያቱም አይዞሌት ኦብጀክት ካደረግን በኋላ አላይመንት ስለና ከአላይመንት በኋላ ይህን አይዞሌት ያደረግነውን መለስነ ኢንድ ኦብጀክት አይዞሌሽን ብለና ከዛ ፖይንት ፕሮሰስ ፖይንት ነው ያልነው። አሁን ቀጥታ ምንድነው ትሪያንግል ገብተን ትሪያንጉሌት እናደርጋለን ማለት ነው። ስለዚህ ወደ ሶፍትዌራችን ተመልሰን እዚች ጋር ሶሪ ኦኬ ይሄን ኦኬ አላልኩትም። ፖይንት ፕሮሰስ አድርገን ጨርሰናል። ቅድም እዚች ጋር ፖይንት ብለን ፖይንት ፕሮሰስ ካደረጋችሁ በኋላ የሆነች እንትን ትመጣላችኋለች። ቅድም ይቺ የዘነጋናት ይቺ ነው። ኦኬ ብለን እንወጣለን። ከዛ ምንድነው ቀጣዩ ስራችን ምንድነው? እዚች ጋር ትሪያንግል ትገቡና ትሪያንጉሌት። ስለዚህ ትሪያንጉሌት ኮምፕሌት ሰክሰስፉል ይላል። ከዚህ በመቀጠል ምንድነው በተመሳሳይ ኮንቱር ገብታችሁ ድሮ ራውንድ ኮንቱር ትሉታላችሁ። ስለዚህ ይሄን በ5 ትቀበሉትና ድሮ ታደርጉታላችሁ። ስለዚህ መጥቶልኛል ማለት ነው። ከዚህ በመቀጠል ቀጣዩ ስራችን እዚች ጋር ትገባላችሁ። ጎቱ SWDTM ክሊክ ኦን ኤክስ ሴክሽን ከዛ ድሮው ኤል ፕሮፋይል ኦር ኤክስ ሴክሽን ትሉትና ከዛ ወደ ሶፍትዌራችን ስንመለስ እዚች ጋር SWDTM እዚች ጋር ኤክስ ሴክሽን የምትላለች ኤክስ ሴክሽን ላይ ክሊክ ታደርጉና ሴክሽን ባይ ዲቲኤም የምትላለች ሴክሽንስ ባይ ዲቲኤም እሷ ላይ ክሊክ ታደርጋላችሁ። ይሄ ይመጣላችኋል። ምንድነው የምታደርጉት? እዚች ጋር ኤል ፕሮፋይል ኤንድ ኤክስ ሴክሽን ላይ ቦክሷ ላይ ቲክ ታደርጋላችሁ። ከዛ ክሮስ ሴክሽኑን በ20 ሜትር ኢንተርቫል ስራልን ትሉታላችሁ። ባይ ዲፎልት ተቀበለዋለሁኝ። ስለዚህ ራይት ቼነጅ የምትላለች እዚች ጋር ራይት ቼነጅ የምትለው ላይ ቲክ አደርጋለሁ ቦክሷ ውስጥ። ፓርሻል ዲስታንሱን ራይት እና ሌፍቱን በ15 ሜትር ባይ ዲፎልት ተቀበለዋለሁ ማለት ነው። ከዚህ በመቀጠል ምንድነው ሰሌክት ትሉታላችሁ። ስለዚህ የት ላይ ሴቭ ላድርግላችሁ እያለ ነው። ወደ ኤክሴል ፎርማት ነው የሚቀይርልን ይሄን
ሪቨር ክሮስ ሴክሽኑን ወይም ፕሮፋይሉን ወደ ኤክሴል ፎርማት ይቀይርልናል። ስለዚህ እኔ ለምሳሌ እዚች ጋር መለሰ ብዬ ዴስክቶፕ ላይ አስቀምጥልኝ እለዋለሁ። ስለዚህ አሁን ሰሌክት አድርግልኝ ካናል ፕሮፋይልህን እያለኝ ነው። ቅድም ላይን ያደረኩት እዚች ጋር እንደምታዩት ሰሌክት ዘ አላይመንት እዚች ጋር እንደምታዩት ኒር ቱ ስታርቲንግ ቼንጅ የት ነው የሚጀምረው እያለ ነው። ለምሳሌ እኔ እዚች ጋር የኔ ካናል አላይመንት እዚች ጋር የሚጀምረው ስለዚህ እሱን ቲክስ አደርግለት ቼንጁን በየ20 ሜትሩ ይሰራልኛል ማለት ነው። እንደምታዩት ይኸው ሰርቶልኛል። ስለዚህ ዴስክቶፕ ላይ ገብታችሁ ቼክ ብታደርጉ እዚች ጋር ወስዶ ሰርቶልኛል ማለት ነው። ይኸው እዚች ጋር እንደምታዩት መለሰ ብለህ ውሰድልኝ ብየው ነበረ። እንደምታዩት ይኸው ቼንጁን እና ሬዲዩስ ሌቨሉን አምጥቶልናል። ይህን በመጠቀም ምንድነው ካትና ፊላችንን ማዘጋጀት እንችላለን ማለት ነው። ቀጣይ ስራችን ክሮስ ሴክሽን ትላለች። ስለዚህ በዚህ ትክክል ድሮ ኤል ፕሮፋይል ትሉታላችሁ ማለት ነው። ስለዚህ እዚች ጋር እንደምታዩት ኢንክሉድ ኦል ቼንጅስ ይላል። ይሄ ለምሳሌ ሮ ዲስታንሱን፣ ኮለመን ዲስታንሱን፣ ነምበር ኦፍ ኮለመኑን አንድ ነምበር ኦፍ ሮ አንድ እያለ ነው። ስለዚህ እናንተ ምንድነው የምታደርጉት እዚች ጋር ኤክስኪዩት ብላችሁ ነው የምትወጡት። ሁሉንም ባይ ዲፎልት ትሰሩትና ኤክስኪዩት ብላችሁ ትወጣላችሁ። ኤክስኪዩት ትላላችሁ። ከዛ ኤክስኪዩት ስትሉት እዚች ጋር ድሮ ኦል የምትላለች እሷ ላይ ድሮ ኦል ትሉትና የት ቦታ ላይ ላድርግልህ እያለ ነው። ስለዚህ እኔ የምፈልገው ለምሳሌ እኔ እዚች ጋር ባዶ ቦታ ላይ መታችሁ ክሊክ ነው የምታደርጉለት። እንደምታዩት ካናል ፕሮፋይሉን ስሎልኛል ማለት ነው። ከዚህ በመቀጠል ምንድነው የማደርገው እዚች ጋር ተመልሳችሁ ትመጡና ሶፍትዌሩ ላይ እዚች ጋር ክሊክ አድርጋችሁ SWDTM ታበሩና እቺን ጨርሰናል። ከዚህ በመቀጠል ምንድነው ኤክስ ሴክሽን ላይ ክሊክ ታደርጉና አሁንም ድሮ ኤል ፕሮፋይል ኦር ኤክስ ሴክሽን ላይ ክሊክ ስታደርጉ እዚች ጋር አማራጭ ደግሞ ድሮ ኤክስ ሴክሽን ምትላለች። ስለዚህ እሷን ደግሞ ክሊክ ታደርጉለታላችሁ። ክሊክ ስታደርጉለት እዚች ጋር ተደብቃብኝ ነው ይቅርታ። እዚች ጋር እንደምታዩት ኢንክሉድ ኦል ቼንጅስ ትላለች። ስለዚህ ሮ ዲስታንሱ 500 ነው፣ ኮለመን ዲስታንሱ 500፣ ነምበር ኦፍ ኮለመን 3፣ ነምበር ኦፍ ሮ 4። እኔ ለምሳሌ በአራት ይስራልኝ። ለምሳሌ ይሄን በአራት እንዳለ ባይ ዲፎልት መቀበል እችላለሁ። በነገራችን ላይ ከዚህ ላይ መጠንቀቅ ያለባችሁ ፕሮፋይላችሁ በጣም ረጅም ከሆነ ነምበር ኦፍ ሮውን ልጨምሩ ትችላላችሁ። ለምሳሌ እኔ ይሄን 4 ያልኩትን 5 ላድርገው። ስለዚህ ነምበር ኦፍ ሮ 5 ይሆናል ማለት ነው። ነምበር ኦፍ ኮለመኑ 3 ባይ ዲፎልት ተቀበለዋለሁ። ስለዚህ ኤክስኪዩት ትላላችሁ። ኤክስኪዩት ካላችሁ በኋላ ድሮ ኦል ስትሉት ድሮ ኦል ብላችሁ እዚች ጋር ተመልሳችሁ ሶፍትዌር ላይ ድሮ ኦል ስትሉ የት ላይ እያላችሁ ነው። እኔ ለምሳሌ በ5 ነው የሰጠሁት። እዚች ጋር እንደምታዩት እዚች ጋር በ5 አድርግልኝ ብዬው በ5 አድርጎልኛል ማለት ነው። ስለዚህ እዚች ጋር ተደርባብናል። ይቅርታ ባክል ባላትና መደረብ አልነበረባትም። ስለዚህ እዚች ጋር አድርግልኝ እለዋለሁ ማለት ነው። እዚች ጋር ተመልሳችሁ ይችን SWDTM ሶፍትዌራችሁን አብርታችሁ ድሮ ኦል ብላችሁ እዚች ጋር ታላችሁ። ስለዚህ እንደምታዩት እዚች ጋር ካናል ፕሮፋይላችሁን ሰርቶላችኋል። እዚች ጋር ደግሞ ሪቨር ክሮስ ሴክሽናችሁን ሰርቶላችኋል። ስላዳመጣችሁኝ አመሰግናለሁኝ። ላይክ፣ ሰብስክራይብ እና ሼር እያደረጋችሁ መከታተል ትችላላችሁ። መልካም ቆይታ